ብዙ ሰዎች አንዳንድ አስተምሮአላቸው ክርስቲያን እንዴት አጋንንት ሊገባበት ይችላል እውነት ነው በጠቅልሉ ሲታይ እውነተኛ በሆኑ ቅዱሳን ወይም ክርስቲያኖች ወይም አገልጋዮች ላይ አጋንንት የመግባት ኃይል ወይም አቅም የለውም እንደው በጠቅልሉ እግዚአብሔር ቃል በብዙ አቅጣጫ እንደሚነግረን በተግባርም እንዳየነው ወይም እንደምናየው ክርስቲያንን የሚሉ ለአስራ ምናምን አመት አገልግሎት አገልግለናል የሚሉ ነብይ ነን የሚሉ ወንጌላዊ ነን የሚሉ ፓስተር ነን የሚሉ ሰዎች አጋንንት ከላያቸው ላይ ሲወጣ አገር ውስጥም ውጪም አይተናል ነኚህ ቅዱሳን የሚባሉ ሰዎች ክርስቲያን ነን የሚሉ ሰዎች አይሚን በአጋንንት ሊያዙ ይችላሉ እንዴት ካላችሁ የትኛውን የሰው ክፍል ነው የሚለውን ማወቅ ጥሩ ነው አንዳንድ ጊዜ ህያዋን ሆነው በዲያብሎስ ሊያዙ የሚችሉባቸው ብዙ አጋጣሚዎች አሉ ማለት ከነኚህ ውስጥ ዛሬ 10 መንገዶችን እናገራለን 10 ለሰይጣን ወይም ለዲያብሎስ የተከፈቱ በሮች በሰው ህይወት ውስጥ ወይም አጋንንት በሰዎች ውስጥ እንዲገባ የሚያደርጉ 10 በሮችን አሳያቸዋለሁ 10ን በሮች ስታቆ እነኚህ በሮች በርግጥ አጋንንት ቀጥ ብሎ ወደ ሰውየው ህይወት የሚገባበት ወደ ምስትየው ህይወት የሚገባበት መንገድ ስለሆነ በዚህ አታክ ይሆናችሁ የተጠቃችሁ ሰዎች ዛሬ ለአንዴና ለመጨረሻ ጊዜ ነጻ ትሆናላችሁ የብዙ ሰዎችን ጥያቄ በመመለስ ወይም ደግሞ የብዙ ሰዎች ጥያቄ ላይ አቴንሽን በማድረግ ጀምራለሁ ብዙ ሰዎች አንዳንድ አስተምሮአላቸው ካስተምሯቸው አንደኛውና ዋንኛው ክርስቲያን እንዴት አጋንንት ሊገባበት ይችላል አስቸጋሪም ይመስል ጥያቄ ነው ግን አስቸጋሪ ጥያቄ አይደለም በጣም ቀላል ጥያቄ ነው እውነት ነው በጠቅልሉ ሲታይ እውነተኛ በሆኑ ቅዱሳን ወይም ክርስቲያኖች ወይም አገልጋዮች ላይ አጋንንት የመግባት ኃይል ወይም አቅም የለውም እንደው በጠቅልሉ ነገር ግን እግዚአብሔር ቃል በብዙ አቅጣጫ እንደሚነግረን በተግባርም እንዳየነው ወይም እንደምናየው ክርስቲያንን የሚሉ ለአስራ ምናምን አመት አገልግሎት አገልግለናል የሚሉ ነብይ ነን የሚሉ ወንጌላዊ ነን የሚሉ ፓስተር ነን የሚሉ ሰዎች አጋንንት ከላያቸው ላይ ሲወጣ አገር ውስጥም ውጪም አይተናል ይሄ እንዴት ሊሆን ይችላል የሚለውን ጥያቄ መልስ በማበጀት እጀምራለሁ ነገር ግን ይሄንን ስናገር የምናገረውን ሁሉ እንደ እግዚአብሔር ቃል ነግራችኋለሁ እናንተ ደግሞ የእግዚአብሔርን ቃል አንብባችሁ በርግጥ የምናገረው ነገር እውነት እንደሆነ ካመናችሁ እናንተን ብቻ አይደለም ሌሎችንም ሂዱና ነጻ አውጡበት መጽሐፍ ቅዱስ አዎ ነኚህ ቅዱሳን የሚባሉ ሰዎች ክርስቲያን ነን የሚሉ ሰዎች አይሚን በአጋንንት ሊያዙ ይችላሉ እንዴት ካላችሁ በመጀመሪያ አጋንንት የሚይዘው የትኛውን የሰው ክፍል ነው የሚለውን ማወቅ ጥሩ ነው በመጀመሪያ አጋንንት የሚቀመጥበት ቦታ መንፈሳችን ላይ አይደለም የሰው መንፈስ እንዳለ የእግዚአብሔር ቃል ይናገራል ሰው መንፈስ አለው ሰው ነፍስም አለው ሰው ስጋም አለው የእግዚአብሔር ቃል መንፈስ እንዳለን በብዙ ቦታ ተናግሯል የኔ ቶፒክ ስላልሆነ አላነሳው ነፍስ እንዳለው የእግዚአብሔር ቃል ይናገራል እንዲሁ አሁንም ቶፒክ ስላልሆነ አላነሳው ስጋ እንዳላችሁ ቢያንስ ግን አሁን የተቀመጣችሁላችሁ ስለምታቁ ለእናንተ ልተው ነገር ግን አጋንንት የሚቀመጠው የት ነው ካላችሁ የነፍስ ክፍል ላይ አጋንንት የሰው መንፈስ ውስጥ አይገባም አጋንንት የሚቀመጠው ነፍስ ውስጥ ነው
نفس دغمو ويم منفس دغمو بسغا وسطنا يالو بدن بسمو بالام زوري يالاچو ايه بتام يميتقماچو تمرت سلون ايه نفس مصحف سيناجر نفس يالو بدمو وسطنا يلال سلازي باديس كيدانم ببلو كيدانم دم مبلات حطيات نو دب يميبلاو سو ببلو كيدان كسو مكاكل تليتو يطفا يلال حواريو باولوسم سو دم اندايبلا ሌላቅ አንበር አትጫኑባቸው ከታነቀውም ደም ከደም ብቻ ራሳቸውን እንዲያርቁ ወይም እንዲከለክሉ ንገሯቸው ብሎ ጳውሎስ ለአዲስ ኪዳን ተናግሯል። በአዲስ ኪዳንም እንሰሳ አርደው ደም የሚበሉው አሉ። ደም መብላት ኃጢያት ነው። በአዲስ ኪዳንም በብሉይ ኪዳን መጽሐፍ ቅዱስ ሲናገር ነፍስ ያለው በምን ውስጥ ነው? በደም ውስጥ ነው። በሌላ አባባል አጋንንት የሚቀመጠው የሰው ደም ውስጥ ነው ማለት ነው። يا سيطان ويم يا ديابلوس يا أغان انت مكامجا دمنو انجدي دموست يمي كامت كونا سيفد يمي هونو يمي دنو منات چننو كالا چو اكزابر عملاك منفسات چنن بورن ناگين اندي هونو انفايت ميارگو ويم يمي غابزو داگم يمي ولدو ينيا منفسنو سو داگم كال تولد يكزابر منغست آيائم يلال سلزي salvation ወይም ደህንነት የሚያተኩረው በመንፈስ ላይ ነው። deliverance ወይም ነጻ መውጣት የሚያተኩረው በነፍስ ላይ ነው። ስለዚህ ከሁለቱም ትርጉም እንዳያችሁት salvation እና deliverance በጣም የሚለያዩ ነገሮች ናቸው። ለዚህ ነው ሰው ሲጠይቅ እኔ ሴፍ ዶኛለሁ ድኛለሁ እንዴት አጋንንት ሊገባብኝ ይችላል? አዎ ሴፍድ የሆኑ የዳኑ ሰዎች አጋንንት ገብቶባቸዋል ወይም جبتوباتشو الوت اللاتشوم كما جمريوم سيفد سيونو سيدنو الوت اللاتشوم ويم دغمو سنو يكزيابر ملخوتاي هايل سلالا غنياتشو سواتشو سيفدونو delivered سيونو نس اسايوتو رجم جزي بكزيابر فيت كويتوال مكويت بشارلم اغل جلوتم جمرو ليونيشرا زارigan بزيوني توستيال مان نميون مان I call fire yegziaber esat tarallo egziaber amlak andin sow netsa yawatawal and sow choho amen netsa watallo ibal enin kalkwachu yegziaber qal betimotheos melikt lay and yemiasdenq qal inagaral sowoch bizu gize atakuro yemayayut huletenya timotheos mraf 2 ka 25 eska 26 endezilal degmo menalbat egziaber እውነትን ያውቁ ዘንድ ንሳን ይሰጣቸዋልና ፍቃዱን ለማድረግ በዲያብሎስ ህያዋን ሆነው ሲጮክብሉና ህያዋን ሆነው በሉ በዲያብሎስ ይልና ህያዋን ሆነው ከተያዙበት ወጥመድ ወጥተው ወደ አይምሮ ይመለሳሉ ብሎ የሚቃወሙትን በዋህነት ይቅጣ ይላል። እኔ ምፈልገው ቃል በዲያብሎስ ህያዋን ሆነው ከተያዙበት አያችሁ ህያዋን ናቸው ነገር ግን በዲያብሎስ ተይዘዋል። ዳንድ ግዜ ህያዋን ሆነው በዲያብሎስ ሊያዙ የሚችሉባቸው ብዙ አጋጣሚዎች አሉ ማለት ነው። ከነኛው ውስጥ ዛሬ 10 መንገዶችን እናገራለሁ። ስንት አልኩኝ? 10 ለሰይጣን ወይም ለዲያብሎስ የተከፈቱ በሮች በሰው ህይወት ውስጥ ወይም አጋንንት በሰዎች ውስጥ እንዲገባ የሚያደርጉ 10 በሮችን አሳያቸዋለሁ። ስንት በሮች? 10 በሮችን 10ን በሮች ስታቆ እነኚህ በሮች በርግጥ አጋንንት ቀጥ ብሎ ወደ ሰውየው ህይወት የሚገባበት ወደ ምስትየው ህይወት የሚገባበት መንገድ ስለሆነ እግዚአብሔር አምላክ አንደኛ እንድታውቁ ያረጋቸዋል። ሁለተኛ በዚህ አታክ ይሆናችሁ የተጠቃችሁ ሰዎች ዛሬ ለአንዴና ለመጨረሻ ጊዜ ነጻ ትሆናላችሁ። አንድ ሰው ጮሆ ነጻ ሆናለሁ ይባል። ኢየሱስ ክርስቶስ የተባረከ ይሁን። የተከፈተ በር በሉ እስቲ። አሁንም አስተምረው ወይ ምን እግራችሁ እግዚአብሔር የሚያወራችሁ ስለ አጋንንቶች ስለሚገቡባቸው የተከፈተ በር ነው። ስለ ተከፈተ ስለሚከፈት በር ልንገራችሁ። የተከፈተ በር ማንኛውም ነገር ሊገባበት ይችላል። እንኳን መንፈስ ዓለም ላይ ፍጥረታ ዓለም ላይ የተከፈተ በር ትንኝ ይገባል፣ አውሬ ይገባል፣ ያከባቢ የተጣለ ድመት ይገባል፣ ውሻ ይገባል። ምን መምር በቃ ማይገባ ነገር የለም እስከ ከፈታችሁት ድረስ የማይገባ ነገር። አሁን
ሰዎች ሊያቁና ሊረዱ የሚገባው የተከፈተ በር አለኝ ወይ የሚለውን ቃል ሰው በሩን ከፍቶ አይገባብኝም ይላል እንዴት አይነት የሚያሳዝን ሰው ነው በሮችን ከከፈታችሁ የሚገባባችሁ ነገር መምረጥ አትችሉ ይሄም ሁለተኛ ነው ጻፉት አጠገባችሁ ያለውን ሰው በር ከከፈት የሚገባውን መምረጥ አትችልም በሉት አንዳንድ ሰው የከፈትከው በር የሚያስገባው ምን አይነት አጋንንት እንኳን እንደሆነ መምረጥ አትችልም ምን አይነት ይግባብኝ ቆይ እንትን ሚጥለው ይግባብኝ ወይስ በሽታም ያመጣው ይግባብኝ ወይስ እብድም ያረጋው ይግባብኝ መምረጥ እንኳን አትችሉም አንቲል your doors are open በራቹ እስከተከፈተ ድረስ የሚገባውን ነገር መምረጥ ሲጆቻችሁን አንሱ ዛሬ በሉ የተከፈተ በርን እዘጋለሁ እንዴት ካልከኝ የምትሰራውን ንገረኝ አጋንንትን የሚጠራና የሚጋብዝ አጋንንታዊ አይነት ህይወት ወይም የሰይጣን የህይወት ስታይል ያላቸው ሰዎች እነሱ የሚገባባቸውን መምረጥ አይችሉም የሰይጣንን ወይም የጨለማን የእግዚአብሔርን መንግስት ወይም እግዚአብሔር አምላክ የሚፈልገውን አይነት ህይወት የማይኖሩ እግዚአብሔር አምላክ የሚጸየፈውን ነገር እየኖሩ ባፋቸው ግን እንዴት አጋንንት ነው ውስጥ ይገባል ይላሉ ዋንኞቹ እነሱ 100% በሚባል ደረጃ ና ነገረኝ ወይም ና ወደኔ እኔ እንዴት አጋንንት እንዳለበት ሰውየው ማሳየት ይችላል ምንም ይሄ እንደው መገለጣ ያስፈልገው አጋንንት ሊገባ የሚችልባቸው በሮች የተከፈተ ያለው ሰው የተከፈተ በር ያለው ሰው ርኩሳን መናፍስት ላይገባበት የሚችልበት አጋጣሚ የለም ዛሬ በቤተ ክርስቲያን ውስጥ በቅዱሳን መካከል አንድ ነገር እናገራለሁ ለጨለማ የተከፈተ በር ያላችሁ እያስተዋላችሁ እንድትዘጉ አሳስባለሁ የመጀመሪያው ቃል ወይም የመጀመሪያው አንደኛው ሁላችንም ከዚህ በፊት ደጋግመን እንደምናቀው በዘር ላይ ያሉ ርኩሳን መናፍስቶች ከዘር ከመጣው ኢንሄሪታንስ ራሳቸውን ንጻ ካላደረጉ አጋንንቱ ስቲል በሰዎች ውስጥ አለ ይሁላችሁም ስለምታውቁት ከመታቆት ጀምራሉ አንደኛው መንገድ የዘር መቆሚያ ብለድ ላይን ማለት በደም ተስስር የሚመጣ አጋንንት አለ ደም ያባቴን እንደሚያወራ ያያቴን እንደሚያወራ በዲኤንኤ ኮኔክሽን የደም ግንኙነት በዘር ውስጥ ያለ የደም ግንኙነት እንደሚፈጠር እንደዚህ ሆ በዛ ደም ዘር ውስጥ ያለው አንሴስትራል የሚባለው በተለምዶ ይሄ ዘር ላይ የሚቀመጠው መንፈስ በርግማን መልክ ሰዎች ውስጥ ሊገባል ይችላል አንደኛው ለሰይጣን በር ክፍት የሚያደርገው በዘር ማንዘር ላይ የሚሰራ አጋንንት ያለበት ቤት ውስጥ የሚኖር ሰው ወይም በዙሩ ላይ የሚመለከውን ነገር መቁረጥና ማቋረጥ ያልቻለ ሰው አጋንንት ውስጡ ሊገባበት ይችላል እንደው በደንብ እንዲገባን አጋንንት በሚያመልኩ ዘር ውስጥ ካለ ሰውየው አጋንንት በዘር ይተላለፋል ለዚህ ነው አንዳንድ የኡቃቢ የአውሊያ መናፍስቶች ካያት ከቅድማያት ጀምሮ በሚሞተው ሰው ምትክ በህይወት ያለውን እየቀደሙ እየገቡ የሚቀጥሉት የዘር ትስስር ስለሚያዩ ነው ዛሬ በጌታ በኢየሱስ ክርስቶስም በዘር ማንዘራችሁ ላይ በአባቶቻችሁ በአያቶቻችሁ በእናቶቻችሁ በዘር ማንዘራችሁ ላይ ሲሰራ የነበረ የአጋንንት ኃይል ከዘራችሁ ላይ ከናንተ ህይወት ላይ ዛሬ በኢየሱስ ክርስቶስም አሁን ይቆረጣል እግዚአብሔር አምላክ አሁን ይቆርጣዋል አንድ ሰው ጮሆ ይቆረጣል ይባል በተለይ እኛ በጥቁሩ ምድር ወይም በአፍሪካ ምድር የምንኖር ሰዎች ከዚህ ጋራ ቀጥተኛ የሆነ ተስስር ያለን ቢያንስ ከ80 ወይ ከ90% በላይ ሰዎች ነን እግዚአብሔር አንዳንዶቻችን ረድቶ ሊሆን ይችላል ነገር ግን በዘር የሚሰራውን መንፈስ
ያልቆረጣችሁ በሩን ያልዘጋችሁ ዛሬ የዘር ማንዘር አጋንንቶች ከላያችሁ ላይ ይያበዱ መውጣት ይጀምራሉ አንድ ሰው ጮሆ ይወጣሉ ይበል አጋንንቶቹ ይወጣሉ በሎ ጮሆና ይወጣሉ በሎ ሁለተኛውን እናገራለሁ ሁለተኛው በማህፀን ውስጥ ያለውን ወይም በማህፀን ያላችሁ የተጸነሰው እናንተ ተጸንሳችሁ ያላችሁ በቤተሰባችሁ ፍላጎት ላይ የተመሰረተ አመጣጥ ካልመጣችሁ ከማህፀን ውስጥ አጋንንት ሊገባባችሁ ይችላል አንዳንድ ሰዎች መውለድ ያልነበረብኝ ልጅ ወለድኩት ይላሉ ነኛ ሰዎች በደንብ ህይወታቸውን ተመልከቱ አባታቸው አልፈልጋቸውም እናታቸውም አልፈልገቻቸውም ነገር ግን ሁኔታው አስገድዷቸው የሚወለዱ አሉ ከማህፀን ሪጀክት የተደረጉ ይሄ ለአጋንንት የተከፈተ በር ነው ዚገለቹ ቅዱሳን እግዚአብሔር አምላክ በውስጣችሁ ጽንስ ከሰጣችሁ በኋላ ለማቋረጥ የምትንደረደሩ ሰዎች ይሄ የናንተን ፍላጎት ስለማያሳይ በማህፀን እንዳሉ ሪጀክት ስለሚደረጉ ሄትሬት ስለሚደረጉ ስለሚጣሉ ለአጋንንት አሳልፋችሁ ሰጣላችሁ ምክንያቱም በሚመጡት ወይም በሚገለጡበት የሰው ዓለም ውስጥ ያልተፈለጉ ልጆች ለአጋንንት አቅራቦት ይሆናሉ ዛሬ እናንተን አባቶቻችሁ እናቶቻችሁ በማህፀን ያላችሁ ያልተፈለጋችሁ ሆናችሁ ያን ጊዜ አጋንንት ኮኔክት ያረጋችሁ ሰዎች ዛሬ ከስሩ ላይ በኢየሱስ ክርስቶስም እግዚአብሔር አምላክ ያቋርጣዋልን መንፈስ እግዚአብሔር አምላክ አንድን ሰው ነፃ ያደርገዋል አንዳንድ ጊዜ እናቶች እንዲህ ይላሉ የተወለደው ልጅ አንዳንድ ሰው ከፍ ካለ በኋላ እድል የለኝም ይላሉ this kind of spirit እንደዚህ አይነት መናፍስቶች እድለቢስ የሚያረጉ መናፍስቶች ከልጅነት ጀምሮ በማህፀን የሚጣበቁ ናቸው ሁሉንም ነገር ያስራሉ ዛሬ እግዚአብሔር አምላክ መስክሬ ነው ለአንድ ሰው እግዚአብሔር አምላክ አሜን አሜን የሚል ሰው የታለ አሜን አሜን የሚል ሰው የታለ ዛሬ እግዚአብሔር አንድ ሰው ነፃ ያወጣል ወደ ከፍታ የምትወጡበት እግዚአብሔር ጉብኝት በእያንዳንዳችሁ ቤት ውስጥ ይመጣል አንድ ሰው ጮሆ አሜን ይባል ብዙ አጋንንቶችን አስወጥቻለሁ አግኝቻቸዋለሁ እነኚህ መናፍስቶች የት ነው የያዛችሁት ብለው ሲጨነቁ ከማህፀን ነው ይላሉ ሰውየው አንድ አመቱ ላይም አይደለም ሴትየዋ 3 አመቷ ላይም አይደለም ማህፀን ውስጥ ይያለች እንዴት አይነት መናፍስቶች በማህፀን የሚጋበዙት በቤተሰቦቻቸው ፍላጎት አልባ ወይም ኢንተረስት በማጣት በጽንሱ ላይ በሚነገሩ ሟርቶች ነው ሶስተኛው ለአጋንንት መግቢያ በር የሚሆኑ ምን አይነት ሰዎች ናቸው ምን አይነት ህይወት ያላቸው ሰዎች ናቸው ካላችሁ በተሰበረ በፈረሰ ቤት ውስጥ የሚኖሩ አንዳንድ ጊዜ አባትና እናት ዲፋይን በማይደረግ በማይብራራ ምክንያት ይለያያሉ የተለያዩ ቤተሰቦች ውስጥ የሚያድጉ ልጆች በባህሪያቸው እንኳን በሰው ፊት ምን አይነት ነገር እንደሚኖራቸው ብዙዎቻችሁ ታውቃላችሁ ብዙ ድርዮች ብዙ ቤተሰብ የማይመስሉ ከሰፈር ውስጥ በጣም አመጸኛ የሚሆኑ ሰዎች እልህኛ የሚሆኑ ሰዎች ተናዳጅ የሚሆኑ ሰዎች ቁጡ የሚሆኑ ሰዎች ጨካኝ የሚሆኑ ሰዎች ከፈረሰ ቤት ውስጥ የሚወጡ ልጆች ናቸው አባትና እናት ባልተስማሙበት ህይወት ውስጥ ልጆች ላይ ከባድ ተጽዕኖ ይመጣል በቀላሉ የሚቆጡ የሚበሳጩ በጣም ተስፋ የቆረጡ ለምንም ነገር የማይመለሱ ያረጋ ያን ጊዜ አጋንንት በፈረሱ ቤቶች ውስጥ አጋንንት ልጆች ውስጥ ሊገባ ይችላል ለዚህ ነው መፋታትን እግዚአብሔር ምን ላለው አለ እጣላለው አለ ሪስክ አለው ጋብቻውን በቀላሉ ለማቋረጥ በትንሽ ሲሪ ምክንያት የምትነሱ እህቶች ወንድሞች እመክራቸዋለሁ በተለይ ልጆች ያሉበት ቤት ለአጋንንት ተሰጧቸዋላችሁ እንዲህ አይነት ቤት ውስጥ ያደጉ ሰዎች ብዙ ጊዜ ለአጋንንት በር ከፍታሉ አጋንንት ይመቻዋል ዛሬ በእንደዚህ አይነት ቤት ውስጥ ሆናችሁ በእንደዚህ አይነት መንፈስ ያደጋችሁ እግዚአብሔር አምላክ እያንዳንዳችሁ ነፃ ያወጣችኋል ዛሬ አንድ ሰው ጮሆ ነፃ አወጣለሁ ይበልሲ አራተኛው ደግሞ ለአጋንንት መግቢያ በር የሚሆኑ መንገዶች ምንድናቸው ካላችሁ አራተኛው የሚነበቡ ወደ ቤት የምናስገባቸው መጽሐፎች ለምሳሌ ሰው
منافست مطريا بلو يازغاجو باندند هيمانوت بيت وسط يالو مصافوچ يالو مصافوچو راساچو بيتاچو وسط يالو سوچ اوتتاچو ماقاتل አለባچو ارسو اغاننت يميطرا بيوتاچو لاي اندوم اسون ميانبو سوچ بزو گزي اغاننت يگاباباچوال انداندوچو اني اوقالو اند سو يسايكيك طباب ميلون مصاف በጣም ወድ ነበር አለ ያነበበበት የሆነ መሐላ አካባቢ ገጽ ላይ ሲدرس በመካከል ምን እንደሆነ አላውቅም ምንድነው የሚያለማመደው መጽሐፉ ከራስ መውጣት የሚባል ነገር ያለማመዳል አለ ደሞ ይዱና አንብቡ አላችሁ ችግር እኮ ነው ያነበብኩኝ ከራሴ መውጣት መለማመድ ጀመርኳል እና አንድ ቀን ወጣሁና ራሴን በአልጋ ላይ ሰውነቴን አየውታል ከዛ በዛው ውስጥ እንዳለ እኔ ራሴን ያያየው እባብ መታስጋይን ስትነድፍ ከደሜ ውስጥ ከውስጤም ደም እየመጠጠች እባቢቷ ስትወፍር ስትወፍር ስጋይን ስትሞላ አየው ከዛ ወደ ራሴ ለመመለስ አልቻልኩም አለ ከዛ ወደ ያለው ነገር አላቀም አለ ቤተሰቦቹ ግን ሲናገሩ ምሳ ሰዓት ላይ ከቤት በር ከፍቶ ወጣ ልጃችን የስድስት ሰዓት ፀሐይ ቀና ብሎ እንደዚህ ያየ ቆመ ከዛ ጊዜ ጀምሮ ለሰባት አመት እብድ ነበር ያጋንት የሚነበቡ መጽሐፎች all over the world ስሙኝ የሳይኪክ ጥበብ አውደ ነገስት ኮኮብ መቁጠሪያ ደብተራ የጻፈው ምን ብዙ መጽሐፎች አሉ ምድራችን ላይ ማጂክ ዘ ብላክ ማጂክ የሚሉ አሁን በውጭ ዓለም የሚነበቡ ብዙ መጽሐፎች አሉ እንደገና ደግሞ ይሄ ስፒሪቹዋሊዝም የሚሉ መጽሐፎች ያጋንን መጽሐፎች መጽሐፎቹን በማንበብ አጋንንቱን ትጋብዙታላችሁ ይሄ ለአጋንንት መግቢያ በር ነው በሆነ መጽሐፍ አንብባችሁ የሰው ስም ይዛችሁ ስምና ስም ማገናኛ አንድ አውደ ነገስት የሚል መጽሐፍ አለ እሱን የምትቆጥሩ ሰዎች እዚህ ውስጥ በኢየሱስ ስም ዛሬ ነጻ ትወጣላችሁ እንደዚህ የምታረጉ ሰዎች ኑ እግዚአብሔር አምላክ ነጻ ያወጣቸዋል የሚነበቡ መጽሐፎች አሉ አጋንንታይ መጽሐፎች ለአጋንንት መግቢያ በሮች ናቸው ጆቻችሁን አንሱ ማክሩቫ ጋዲያማስ አንድ አስትሮኖሚ የሚል መጽሐፍም አለ የኮከቦች ስም ያለበት ማርስ ጁፒተር ያለ በስሞቹ ልክ ሜርኩሪ ያለ የሰዎችን ዴስቲኒ የሚያስቀምጥ መጽሐፍ እሱ መጽሐፍ ያነበቡ ሰዎች በጠቅላላ እንዳነበቡ እኔ ነግራቸዋለሁ እዚሁ ስካላቸው አጋንንት ወዲያው ነው የሚገባባቸው ጆቻችሁን አንሶ በና ወጣቶች ተጠንቀቁ አዛውንቶች ተጠንቀቁ ልጆቻችሁን የሚያነቡት መጽሐፍ አጋንንት የሚስብ ነው ዛሬ በጌታ በኢየሱስ ክርስቶስም እናገራለሁ የትኛውም አጋንንት መግቢያ በሮች ዛሬ ይሰበራሉ ዛሬ ይሰበራሉ አንድ ሰው ጮሆ ይሰበራል ይባል አምስተኛ የውሸት ሃይማኖቶች በጠቅላላ አጋንንቶችን ያስገባሉ ደግመዋል እዚህ ላይ ምናልባት የሃይማኖት ስም ላልጠራ ይችላልው ነገር ግን እውነቱን ስነግራችሁ ውሸቱን ስለምትለዩት ለራሳችሁ ተዋለው ነገር ግን አምስተኛ ብላችሁ ፎልስ ሪሊጅን ወይም የውሸት ሃይማኖቶች የተሳሳቱ ሃይማኖቶች በጠቅላላ አጋንንትን ወደ ሰው ውስጥ ያስገባሉ እንዴ ቢየን እንገራችሁ ብዙ መንገዶች አሉ አጋንንት የሚገባበት አንድ መንገድ ግን አለ ከእግዚአብሔር ጋር የምንተዋወቅበት ስንት መንገድ ኢየሱስ አለ እውነተኛ የበጎች በር እኔ ነኝ አለ በሩ አንድ ነው አጋንንት መግቢያው ግን ሚሊየን ነው በዚህ ወቁ ስንት ነው በሩ ስንት ነው መንገዱ ወደ እነተኛ ነገር የሚያስጠጋቹ መንገድ 100 አይደለም ኢቭን 10ም አይደለም ኢቭን 2ም አይደለም መንገዱ ስንት ነው አንድ ሰው ብድግ ብሎ አንድ ነው ይባል ስንት መንገድ አለ አንድ መንገድ ብቻ አለ አጋንንት ግን የሚገባው በብዙ ሚሊየን መንገድ ነው የጠራን ጌታ የተባረከ ይሁን አንዱን መንገድ ያሳየን ጌታ የተባረከ ይሁን እግዚአብሔር ቃል ሲናገር እኔ አለ እውነትም መንገድም ህይወትም እኔ ነኝ አለ በኔ በቀር ወደ አብ የሚመጣ ስለዚህ መንገዱ ስንት ነው
መንገዱ ስንት ነው? አዋጅ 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 በተለያየ ቦታ ሆናችሁ ብዙ መንገድ የምታቁ እኔ ዛሬ አንድ መንገድ አስተዋውቃችኋለሁ እርሱም የእግዚአብሔር ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው አሜን አጋንንት የሚገባ በብዙ መንገድ ነው ሰው ግን የሚድነው በአንድ መንገድ ነው እርኩሳን መናፍስቶች አጋንንቶች ዲያብሎስ የሚሰራበት የሚገባበት መንገድ ብዙ ነው የእግዚአብሔር ልጅ ኢየሱስ ክርስቶስ ግን አንድ መንገድ ነው አንዱ መንገድ እግዚአብሔር አምላክ ስላበረላችሁ የተባረከ ይሁን በዚያ ሰዓት ይሄን ፕሮግራም የምታዩ በመላው ዓለም ያላችሁ በአኖይንቲንግ ቲቪ ቻናል የምታዩ በሶሻል ሚዲያዎች የምታዩ ብዙ የአጋንንት መግቢያ መንገዶች ወይም በሮች አሉ አንድ መንገድ ግን ወደ ህይወት ያደርሳቸዋል መንገዳቸው ወደ አብ የሚያመጣው መንገድ ብዙ ነው ብለው የሚያስተምሩ ካያችሁ እኔ ይሄኛውን ያኛውን አላላችሁም እሱ የተሳሳተ ሃይማኖት ነው አጋንንት ወደ ህይወታችሁ ሊጋብዝ ይችላል አጋንንት በእነኚህ ሊገቡ ይችላሉ በጣም ብዙ ሃይማኖቶች አሉ በዚህ ዘመን የምናቃቸው አንዳንዶቹ በአገራችን ገና እየተስተናገዱ ባይሆንም ጭምጭምታቸውን እንሰማለን ሳታኒዝም የሚል ሰይጣናዊነት የሚል ያልተስፋፋ ሃይማኖት እንደውም ኢሉሚናንት የሚል አንዳንድ ወጣቶች የገቡበት መንገድ አለ በጣም የሚያስ አጋንንት ወደ ህይወታችሁ የሚገቡባቸው መንገዶች ናቸው እንደገና ኒው ኤጅ ሙቭመንት የሚባላል የያንጎች ኒው ኤጅ ሙቭመንት አጋንንት መግቢያ መንገድ ነው እሱ ራሱ እንደገና ደግሞ ሁሉም ሃይማኖቶች ትክክል ናቸው የሚል እምነት ስማለው እሱን ስማል ተራ እዚህ ኢትዮጵያ ሀገራችን ውስጥ ገብቷል አሉ መንገዱ ስንት ነው አጋንንት የሚገባውስ ወደ ህይወት የሚደረሰውስ ስድስተኛ አጋንንታዊ እቃዎች ቤታችሁ ያስቀመጣችሁ በስጦታ የተቀበላችሁ የያዛችሁ አጋንንታዊ እቃዎች እጆቻችሁ ላይ አለ እናንተ አጋንንት ወደ ህይወታችሁ ወደ ኑሯችሁ ወደ እናንተ ውስጥ እንዲገባ ጋብዛችኋል ይሄ የተከፈተ በር ነው ለአጋንንት መግቢያ አጋንንቶች እንስሳዎችን ቦታዎችን እቃዎችን ይጠቀማሉ ለክ እግዚአብሔር ዓለም ውስጥ እንደነበረው እግዚአብሔር አምላክ በውሃ ይፈውስ ነበር እግዚአብሔር አምላክ በጭቃ ይፈውስ ነበር እግዚአብሔር አምላክ በእንጨት እግዚአብሔር አምላክ በሚቀባ ዘይት እግዚአብሔር አምላክ ብዙ ኦብጀክቶችን ሲጠቀም መሳሪያዎችን ሲጠቀም ታያላችሁ እንንጂ እግዚአብሔር ይጠቀምባቸው እንጂ ያጋንንቱ ዓለም ውስጥም ቤት ውስጥ የሚቀመጡ እጅ ላይ የሚደረጉ አንዳንድ ቦታ ላይ ሰዎች የብር ቀለበት ቤታቸው ያስቀምጣሉ ኢቭን ካጋንንቱ ቤት እንደተሰጣቸው የሚያቁትን የብር ቀለበት አሁንም ቤታቸው ያስቀምጡ ሰዎች አሉ። ምክንያቱም ብዙዎቹን አጋንንቱ ከወጣ በኋላ ጠይቂያቸዋለሁ ይሄ ቀለበት ለምን እንደው ሲል ለግርማ ሞገስ ይላሉ። ሰው እንዲደነግጥልኝ እነቱ ሸት ሰው እንዲደነግጥ ሲያይ ሁሉንም የምጠይቀውን እሺ እንዲል ብለው ጠንቋይ ቤት በብር ቀለበት ያሰራሉ። አጋንንት መጥሪያ መንገድ ነው። እንዲህ አይነት ነገር ያላችሁ ከቤታችሁ ጠራርጋችሁ ማስወጣት አለባችሁ። ይሄ መልእክት የት እንደሚደርስ አላቅም ግን ብዙ ጆሮ ውስጥ የሚደርስ ከሆነ ይሄንን መልእክት እየተናገርኩ በእንደዚህ አይነት ነገር ውስጥ ያላችሁ ሰዎች ቶሎ ብላችሁ እቃውን አቃጥሉ ከቤታችሁ አስወግዱ። ኦብጀክቶች የሆኑ እቃዎች አጋንንት ወደ ህይወታችሁ እንዲገቡ የሚጠሩ ናቸው። ይሄንን እሰረው ይሉታል። ይሄንን በቆዳ አርገ ሰፍታ አንገት ላይ አርግ ይሉታል። ይሄንን እጅ ላይ ቀበር ይሉታል። ይሄንን ወገብ ላይ እሰረው ይሉታል። አንዳንዱ እንደውም ጉባኤ ውስጥ አስሮ ይመጣል። እዚህ ውስጥም አይጠፋም። ወገብ ላይ ታስሮ በልብስ ተሸፍኖ የሚቀመጥ ሮፕ ነው የሚመስለው። ከእንሰሳ ቆዳ የሚሰራ እዚህ ጋር ያረጋሉ። አንዳንድ እዚህ ውስጥ አለ ዛሬ በይ። ሰባተኛ የግብረ ሥጋ ግንኙነት ወይም ደግሞ ባልተቀደሰ መኝታ ላይ የሚፈጸሙ ኢንተርኮርሶች ወይም ሴክሹዋል ኢንካውንተሮች አጋንንት መግቢያ መንገዶች ናቸው። ብዙ ሰው
በኮንደም ተጠቅመ ነበር ኮንደም በሽታ ያስቆማል እንጂ አጋንንት አያስቆምም አንዳንድ ሰዎች የውሃናቸው ጆቻችሁን አንሶስቲ አማኩራ ዲያቫስ ያፕራዲያ አጋንንት ትራንስሚት የሚያደርግባቸው መንገዶች አንሆሊ ላይፍ ቅዱስ ያልሆኑ ህይወቶችና በመኝታ በግብረ ስጋ ግንኙነት ወይም ደግሞ በዝሙት ምክንያት የሚገቡ አጋንንቶች ናቸው ዛሬ በያንዳንዱ መኝታዎች ላይ የተሰበሰቡ አጋንንቶች በፊታቸው መውደቅ ይጀምራሉ በኢየሱስ ክርስቶስም እግዚአብሔር አምላክ ይጥላቸዋል አንድ ሰው ጮሆ አሜን ይባል አሜን ሶ ሴክሹዋል ኢንተርኮርስ ሲያደርግ ወይም እግዚአብሔር ባልቀደሰው መኝታ ላይ ሲተኛ ነፍሱ ማይንዱ ሶሉ ኢሞሽኑ ሁሉም ነገር ነው ኮኔክት የሚያደርገው የሚገናኘው ሁለንተናው ነው የሚዋሃደው እግዚአብሔር ቃል አንደኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ ይህንን ገላ ወስጄ የጋለሞቶች ብልቶች ላድርጋቸው ነው አይገባም አይሆንም አይገባም ስጋ የጌታ ነው ሁለቱ አንድ መንፈስ ይሆናሉ ነገር ግን በዝሙት የሚተባበሩ አንድ ይሆናሉ ብሎ አንደኛ ቆሮንቶስ 6 ሙሉን ስታነቡት ይናገራል ስሙኝ በዝሙት ምክንያት ብዙ ሰው አጋንንት እንደሚገባ ያውቃል በዝሙት ምክንያት ሰዎች ድሃ እንደሚሆኑ አያውቁ መጽሐፍ ቅዱስ የሚያመነዝሩ ይጎሰቁላሉ ነው የሚሉ አደልተሪ makes you poor ድሃ unsuccessful ይሆነ ሙገስ የለውም የፈለገ ተደብቆ አገልግሎት ያገልግል ምን ያገል የለውም በቃ የለውም ፈርሷል ሰውየው እግዚአብሔር ደግሞ አይሸወድም እጆቻችሁን አንሱ እግዚአብሔር አምላክ በንጽህና ይጠብቃችሁ እጆቻችሁን አንሱ በዚህ ምክንያት አጋንንት ኮኔክት ያረጋችሁ ዛሬ በኢየሱስ ስም እግዚአብሔር ዴሊቨር እንዲያረጋችሁ ጸልያለሁ ነጻ እንዲያወጣችሁ ጸልያለሁ አንድ ሰው እጆቹን አንስቶ ጌታ ሆይ በሎ ዛሬ ነጻ አውጣኝ ፍታኝ በሎ ኢየሱስ ክርስቶስ የተባረከ ይሁን አሜን አንዳንድ ሰዎች ዝሙት ባያደርጉ ኖሮ አሁን ካፈሩት 100 times ወይም 100 እጥፍ ወደፊት መወርወር ይችሉ ነበር ለምን እንደው ካላችሁ እግዚአብሔር አምላክ ለቤተ መቅደስነት የለየው ይሄን ቤት ሳይሆን ያንተንና ያንቺን ገላ ነው ስለዚህ ሰውነታችሁ ይልና ከእግዚአብሔር የተቀበላችሁት በእናንተ የሚኖር የእግዚአብሔር ማደሪያ ናችሁ the dwelling place of god የእግዚአብሔር መቀመጫ ይሄንን ሰውየው ወስዶ የጋለሞታ መኝታ ላይ ሲያስተኛው ያፈርሰዋል በፈረሰ ቤት ውስጥ እግዚአብሔር አይኖርም that's why የፈረሱ ሰዎች ጆቻችሁን አንሱ አጋንንትን ኢንቫይት ያረጋሉ ጆቻችሁን አንሱና ጌታ ሆይ በሎ አልቀበልም በሎ መፍረስ በሎ በኢየሱስ ከእንግዲህ በኋላ በኔ ስጋ በሎ በኔ ህይወት በሎ አይሆንም በሎ ምን አለ ጮክ ብሎ አንድ ሰው ጀግና ሰው የለም ብሪክ በልና አይሆንም በልባክ እግዚአብሔር ይስማ ጂማኑቭራ ካቪስታ ፕሮባዲያማ ለዚህ ነው እግዚአብሔር አምላክ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ በጣም አስቸጋሪ ነገር ነው መጽሐፍ ቅዱስ በአራት ነጥብ ዘምሮ በአራት ነጥብ የዘጋው ምን እንደሆነ ታውቃላችሁ flee from adultery ይላል ከዝሙት ሽሹ ነው የሚለው ዝሙትን በመሸሽ ብቻ ነው ማምለጥ የሚቻለው there is an atmosphere ታቆጭ ብለ ሻይ ጠጣለው በሚል ሰበብ እህቴናት ጥሞና ልናረግ ነው በሚል ሰበብ ዝም ብላ ትንሸራተት ሽሽ ነው የሚለው አትሞስፌሩን ነው የምትሸሸው ጆቻችሁን አንሶ ምንም አታጠኑም ጥሞናም አታረጉም አትጸልዩም እናንተ ጆቻችሁን አንሶ ጌታ ሆይ በሉ ጌታ
بدمه تابين بلو يكر بلين بلو مارين بلو آمين سمنتنيا ماستاوك أوج بفيلم يميزجاجو بجيم يميزجاجو بدمس يميزجاجو أهون عالم لا يعلم ماستاوك أي تحشطان سبا بلاي سبا بيرسنت بلاي يميهونو يميزجاجو بتأم كرت أشجو بتستكع كلا أقامة شو تككل بهونو سيت سيت وشنو وناتشت وناتشت إيش اللي معه عالم لاي ديزاين متدرجنو كونكشن سو إياه فلر تيارقال إياه لذي تربس تبلو يميزجاجو بورنوغرافيو تشال يسويتشن የሴክሹዋል ፊሊንግ የሚቀሰቀሱ ባዮሎጂካል የሆነ ነገራቸውን የሚያንቀሳቀሱ በፊልም ተዘጋጅተው የሚቀናበሩ ተዘጋጅተው የሚቀመጡ ሙቪዎች አሉ። አንዳንዶቹ ስልካቸው ላይ ከተጣዱ አቤት አሁንማ ሰው ሄዷል። ቲክቶክ አለ እንትን አለ ማየት ነው በቃ ሰው ሲመጣ ፊው ሄድ ሲል ደሞ يا جباب نو يا اوكزابر مسكرينو جوشاشو نانسو سيريس نمنا جراشو اندزينا ننسنس نا ترش كوشاشاي هون نجروشن فايبر جاشو مالف يمايشل اكم كالاشو تايزاشو نانتا دليفرانسيس فالجاشو نجراشو علامتي ازا شبتن نمنا جراشو يتم علامي على لسو يتي ازا باتن نجر يميو نجر وستي اللون نجر يانك اساك زاري با يسوس كرسوس من نتعطوة اللاتشو عند سوج اوه نتعطوة اللوهي بل موفيوش اللو عند هاري بوتر ميل عند فيلم اللي لجوش ما يتيلي اللباتشو هين فيلم مياك اللي يا هاري بوتر وان ننو مات انت انو እንቆላን ነው የሚያስተምሩት እነ ተሸት እንዴት መጠንቆል እንደሚቻልና በማጂክ በጨለማው ዓለም ኮኔክሽን እንዴት ፍላይ ማድረግ እንደሚችሉ ልጆች እና ዘይ ትራይ የሚንቀሳቀሱ መጽሐፎች ከተደረደሩበት ይወጣሉ መልካቸው በማይታወቅ በራሪ ነፍሳት የተሰሩ መጽሐፎች አሉ እና ኢኒሼት ያረጋሉ ሆም ብለው ነው ጨለማ ዓለም ውስጥ ዲዛይን የሚደረጉት አጋንንት ሰዎች ውስጥ እንዲገቡ ሁሉንም ዝም ብለ የከፈትከውን ሁሉ ነው እንደምታየው በናዝሬቱ ጌታ በኢየሱስ ስም በማስታወቂያ ኢንተርቴን ተደርገው የገቡ አጋንንቶች ዛሬ በኢየሱስ ክርስቶስ ስም ወይ አስታውከው ወይ ጮኸው ወይ አንቀጥቀጠው በኢየሱስ ስም ከላያቸው ላይ እንዲወጡ አዛለሁ ዘጠነኛ የድካም ጊዜያቶች አደገኛ ናቸው መንፈሳዊ ድካም የሚመጣባቸው ጊዜያቶች ብዙ አሉ በህይወታችን እነኛ ጊዜዎች ቶሎ ሪከቨር ማድረግና መነሳት ካልቻለን ድሮ ድሮ ሰው ሲደክም ከቤተ ክርስቲያን ይጠፋል እና ቃልን አሁን አይሄድም ያገለገለም ከሆነ ዛው ነው ያገለገለም ይከተለው ሰው ይወኩ የለም በቤተ ክርስቲያን አባልም ከሆነ አይሄድም ዛው ነው የትም አይሄድም ዛው ሆኖ ነው ዜሮ የሚሆነው ግን እኔ ለአንድ ሰው እንደዚህ ላለው የድካም ጊዜያቶች አጋንንት ሊገባ የሚችልባቸውን በሮች በጣም የከፈትንባቸው ጊዜዎች ናቸው ሰው ሲደክም እንዴት ይሆናል መጀመሪያ መድከም ማለት ምን ማለት ነው መድከም ማለት ስፒሪቹዋል ሴንስ ማጣት ነው ሴንስ ሲዘመር ሴንስ የለውም ቃል ሲሰበክ ስሜት የለውም بيت كريستيان مهدم على مهدم لسو كل نو منم عينت spiritual connection كوستو سيت أفا سو يدكموا سو يدكموا بادو زيست الله شو إكزابر أملاك زاري عبر التاچوال منفساوي دكام مالت عندان دوچن دميلوت ليلة مالت عدل منفساوي دكام مالت
ምንም አይነት ፊሊንግ ማጣስ ጀምር እየደከምኩ ነው ከዛ there is a second step ሁለተኛ ደረጃ አለ በዛ ድካም ውስጥ ማንኛውንም ነገር ታረጋለህ ማመንዘር ቢሉ ምንም ማለት አይደለም መጠጣት ቢሉ ምንም ማለት አይደለም ምንም ማለት አይደለም ምንም ማለት አይደለም ብትጠጣም ባትጠጣም ሄደ ብታመነዝርም ባታመነዝ ስሜት ምንም ችግር የለም እንደዚህ ነው የምትሆነው ይሄ ሰዓት የድካም ሰዓት ይባላል weakness time ይባላል በእነኚህ ሰዓት በቀጥታ መተ የምታምነው የእግዚአብሔር ሰው መንፈስ ቅዱስ ሙቭ ያረጋግበታል የምትለውን ሰው በጉባኤ ማውራት ከከበደ በግል አገኘውና አሚን weakness moment ብለህ ንገር የድካም ሰዓት ውስጥ ነው ያለሁት እና ፈራው ለራሴ ስለዚህ አፕሊፍት የሚያረጋይ ነገር ፈልጋለሁ የሚያነሳይ ነገር ፈልጋለሁ ዘበለ እንዲህ አትዝለል እኔ ለወልዞም ስዘሉ ብትሉ እኔ ጉዳይ አይደለም ምንም አይደንቀኝም እኔ ህልውናው ካልተሰማኝ ሰውየው በኔ ላይ ምንም በኔፊት ምንም የለውም ሰውየው እግዚአብሔር አምላክ የድካም ጊዜያችሁን የሚከስ የእግዚአብሔር እሳት አባቴን ጠይቃለሁ ዛሬ በእያንዳንዳችሁ ቤት ውስጥ ይግባ በናዝሬቱ ጌታ በኢየሱስ ክርስቶስ በእያንዳንዳችሁ ቤት ውስጥ ይምጣ አምላኬ ሆይ ዛሬ እያንዳንዱ ወንድና ሴት ልጆችን እርዳ በኢየሱስ ስም ጸልያለሁ እግዚአብሔር ይባረክ አሜን በእግዚአብሔር ፊት ስትንበረከኩ if you don't feel the presence of God የእግዚአብሔር ህልውና ካልተሰማ ጥያቄ አለኝ እግዚአብሔር ቃል ሲነገር ልብ እንደ ጽንስ የሚዘል ነገር ከሌለው እኔ ጥያቄ አለኝ ምክንያቱም ቃል ላይ ነካ አይችልም እግዚአብሔር ህልውና ስቲል ካንተ ጋር ከሆነ ሲዘመር ልብ ማይቀልጥ እግዚአብሔር አምላክ ጋር ወስዶ ማያገናኝ ከሆነ ጥያቄ አለን ደክመሃል ደክመሻል እግዚአብሔር አምላክ ዛሬ አንድን ሰው ያነሳ አሜን ኢየሱስ የተባረከውን አስረኛና የመጨረሻው ጥቃቶች ናቸው የተጠቁ ሰዎች ለአጋንንት በር ይከፍታሉ አሁን ባንዳንድ ቦታዎች ላይ ሴቶች ራሳቸው ጾታዊ ጥቃት ያደርሱባቸዋል በብዛት ደግሞ ወንዶች እነኚህ ያል ሳይፈልጉ ሰዎች ላይ የሚደርሱ ትላልቅ ጥቃቶች ለአጋንንት መግቢያ በር ናቸው እዚህ ውስጥ ሳትፈልጉ በወንድም በሴትም የተጠቃችሁ አቢውዝ የተደረጋችሁ አጋንንት የተገናኛችሁ ወንድ ናችሁ በወንድ ወይም ደግሞ በሌላ ጾታ ሴት ናችሁ በሴት ወይም በሌላ ወንድ ጾታ የተጠቃችሁ ያንን ያዛርጋችሁ የተቀመጣችሁ ራሳችሁን የጠላችሁ ዛሬ በጌታ በኢየሱስም ያ የገባው ጋኔን ከህይወታችሁ ላይ ይወጣል አንድ ሰው ጮሆ ይወጣል ይባል አንድ ሰው ጮሆ ይወጣል ይባል ኢየሱስ የተባረከ ይሁን እነኚህ 10 ምክንያቶች የጊዜው ናቸው በምንም ምክንያት ለአጋንንት በተከፈቱ በሮች በህይወታችሁ ላይ አጋንንት ድግምትን መሰረታ አርጎ ጥንቆላን መሰረታ አርጎ አስማትን መሰረታ አርጎ ወይም ባልተፈለገ ያለ ቅድስና በሆነ ምክንያት ህይወታችሁ ላይ የተቀመጠ የሰራችሁት ነገር እንዳይሆን የሚያደርግ መንፈስ ዛሬ ከህይወታችሁ ላይ አሁን ነገ አይደለም በኋላ አይደለም አሁን በዚች ሰዓት በእግዚአብሔር እሳት ከውስጣችሁ እንዲነቀልና እንዲወጣ አዛለሁ ለመጠቅለል አጋንንት በሰዎች ህይወት ውስጥ ከገባ በኋላ በሰው አካል ውስጥ መኖር ከጀመረ በኋላ ከዛን ጊዜ ጀምሮ አንዳንዶች አላስተዋሉም እንጂ አጋንንት ከሌለባቸው ሰዎች ጋር ራሳቸውን ኮምፔር ቢያረጉት ወደፊት ሳይሆን ወደ ኋላ ይሄዱ ነው አዎ ለበስኩ ልትለኝ ትችላለህ ስራ ላይ ልትለኝ ትችላለህ አዎ ደሞዝ እየተቀበልኩ ልትለኝ ትችላለህ አዎ አንዳንድ የሆኑ የሚመስሉ ነገሮች ልትነግረኝ ትችላለህ እየነገርኳችሁ ነው ወደ ኋላ ግን እየሄዳችሁ ነው ለህይወታችሁ ክፉ ይሆንባችኋል መፍትሄው አንድ ነው ነጻ መውጣት መፈታት በሽታ መስሎ የተቀመጠ እርግማን መስሎ የተቀመጠ ድህነት መስሎ የተቀመጠ ቤት የሚያፈርስ ኑሮ የሚያፈርስ መንገድ የሚያፈርስ ፍቅር የሚያፈርስ ሰላም የሚያፈርስ እጅ ያለውን በረከት የሚበላ የጨለማ መንፈስ ዛሬ በኢየሱስ ስም ከላያችሁ ላይ ይወጣል አሜን አላለም አሜን
አንዳንድ ጊዜ እንደዚህ እግዚአብሔር ይናገራል። በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።